ወይኔ! ያው መተት ነው እንዴ? መስተፋቅር ድርዘጌ! ትታይ እንዴት እንዳረናት! እንዴት እንዳቆሳቁላት! አጎሳቁ! ውጣ በኢየሱስም! ውጣ በኢየሱስም! ውጣ በኢየሱስም! ውጣ በኢየሱስም! ስልጣን ውጣ በኢየሱስም! ሳት ላይ ላይ ሳት ሳት ምን ዋንክ እ ምን ዋንክ እ ታይስ ታስ እ ዊኔ ቀጥሎ እ ውስጥም ያለ መንፈስ ሁሉ አሁን መጣለው ደስ ከትንሽ ደቂቃ በኋላ አምጣም በል እቃቲ ዳውን በሽታውን ሊዘይድ በል በሽታውን ሊዘይድ እ አንሳ በሽታን ሰውነታ ውስጥ ያለው በል ወይኔ! ወይ! ጉዳት! ወይ! ጉዳት! ወይ! እና ማናችሁ? ቲ? እ? መናገር አለብን? አዎ። እንዴ! መናገር መናገር አለባችሁ። እና ማናችሁ? እንዴ! እንዴ! እ? አራኛ በስውር! እ? ብዙ ናችሁ? እንውጣ! እ? አንዱን ተናገር ማን አንተ እንዴ ማን አንዱን ስንወጣ አንዱን እ አንዱን ስንለይ አንዱን እንከተላለን ማን ትባላለህ እንመለሳለን ማን ትባላለህ የመጀመሪያው እ ያው መተት ነው መተት ሁለተኛ እንዴ መስተፋቅር ሶስተኛ አረ ሶስተኛ እንዴ ማን ማን ሶስተኛ እድል ዘጌ እ አው እ እድል ዘጌ እድል ዘይ ስንት ናችሁ ተቀላላ ስንት ናችሁ ትሙት ስንት ናችሁ እኛ ቁጥር ውስጥ እ አልፋ አልፋ ወይ ወይ ብዙ ናችሁ ምን ያህል ጊዜ ኖራችሁ በሷ ህይወት እዲ እ ታያ ትታይ እንዴት እንዳረግናት እንዴት እንዳቆሳቆላት አጎሳቆላችኋታል አው ሌባው ሊሰቅ ሊያርድ ነው የሚመጣው ሊያጎሳቆል ኢየሱስ ክርስቶስ ግን ረፍት ሊሰጥ ነው የመጣው ሰላም ሊሰጥ ነው የመጣው አሜን ሰው ለምን ኢየሱስን አይቀበልም ዓለም ሁሉ መቀበል አለበት ለማረፍ መጨረሻ ነው ቀጥል ሂዳውን ሂድ ሂዱላችሁ መተት መስተፋቀር በጌታ በኢየሱስ ስም ቀጥሉ ሰራዊታችሁን ይዛችሁ ሂዱ ሂድ በኢየሱስ ስም ወደቀሽ አንሸት ተነሽ ሰላም ነሽ? ነጻ ወጥተሻል? ጌታ ኢየሱስን በማመን ቀጥይሽ። እሱ ዛሬ ነጻ ወጥተሻል። ነጻነትሽን ጠብቆልሽ እንዲኖር ከሱ ጋር መቀጠል አለብሽ። ከየት ነው የመጣሽው? ከክፍለ ሀገር። ከክፍለ ሀገር? የት ክፍለ ሀገር? ሸዋሮቢት። ሸዋሮቢት። እዛ ቸርች አለ አይደል? እዛ ካይ። ስለዚህ ካንዱ ጋር ተያዥሽ። ጌታ ይባርክሽ።